ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ጀምሯል። አብርሃም ኳንንት ነኝ። በአዲስ አበባ ከተማ አስተዳደር ማንኛውም የቋሚ ንብረት ስም ዝውውር አገልግሎት በጊዜያዊነት መታገዱን የከንቲባ ጽህፈት ቤት አስታወቀ። በከንቲባ ጽህፈት ቤት የካቢኔ ጉዳዮች ዘርፍ ኃላፊ አቶ ቢኒያም ምክሩ ለፋና ብሮድካስቲንግ ኮርፖሬት እንዳሉት በአዲስ አበባ ከተማ ከህዳር 29 ቀን 2015 ጀምሮ ማንኛውም የቋሚ ንብረት ስም ዝውውር አገልግሎት በጊዜያዊነት ታግዷል። አገልግሎቱ የታገደው በከተማዋ ህገወጥነትን ለመከላከል እየተደረገ ያለውን ሂደት ውጤታማ ለማድረግ መሆኑን ኃላፊው ተናግሯል። ለሁሉም ክፍለ ከተሞችና ለሚመለከታቸው አካላትም የተላለፈው ውሳኔ ተፈጻሚ እንዲሆን ትዕዛዝ መሰጠቱን የገለጹት ባለፉት 5 ወራት ከቤኒሻንጉል ጉሙዝ ክልል 3 ኩንታል የሚጠጋ ወርቅ ለብሔራዊ ባንክ መቅረቡን የክልሉ ማዕድን ሀብት ልማት ቢሮ ገለጸ። በክልሉ በበጀት ዓመቱ 30 ኩንታል ወርቅ ለማምረት አቅዶ የተሰራ መሆኑን የቢሮው ኃላፊ አቶ ናስር መሐመድ ለኢዜአ ገልጿል። ከዚህም ባለፉት 5 ወራት በማህበር በተደራጁ ወርቅ አምራቾች የተመረተ 3 ኩንታል የሚጠጋ ወርቅ ለብሔራዊ ባንክ መቅረቡን ገልጿል። ምርቱ ከእቅዱ ሲነጻጸር ግን ዝቅተኛ መሆኑን ጠቁሟል። በጥቁር ገበያ ወርቅ ምርቱ በጠረፍ በኩል ከሀገር እንዲወጣ የሚደረገው ህገወጥ ተግባር ለአቅርቦቱ ዝቅተኛ መሆኑን ኃላፊው ገልጸዋል። ችግሩን ለማስቀረት ከወረዳ እስከ ፌዴራል የተቀናጀ ጠንካራ ግብረ ኃይል ተደራጅቶ ቁጥጥርና የመከላከል እርምጃ እየወሰደ መሆኑንም አስረድተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛው አጠቃላይ ምርጫን የመራጮች መዝገብ በሙከራ ደረጃ የማመዛዘንና ኦዲት ማድረግ ስራ በይፋ ጀምሯል። አንድ ዓመት የፈጀው ይህ የዲጂታል ምዝገባ ቴክኖሎጂ በስድስተኛው ብሔራዊ ምርጫ የተመዘገቡ መራጮችን መረጃ ከወረቀት ወደ ዲጂታል በመቀየር ነው ስራውን የጀመረው። በመቀጠልም ምርጫውን ኦዲት ማድረግ እንደሚጀምር ተገልጿል። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ ውሸት አየለም የዲጂታል ምዝገባው የምርጫ ስርዓቱን የሚያዘምን እንደሆነ ገልጿል። ይህ ቴክኖሎጂ እንዲሳካም የአውሮፓ ህብረትና የጀርመን መንግስት የገንዘብ ድጋፍ ያደረጉ ሲሆን ዩኤንዲፒ ደግሞ ለባለሙያዎች ሙያዊ ድጋፍ መስጠታቸውን ጠቅሰዋል። በስልጣን ዘመናቸው በዓለም አቀፍ ደረጃ በመሪነት የሚጠቀሱት የኢኳቶሪያል ጊኒው ፕሬዝዳንት ቴዎዶር ኦቢያንግ ዳግም በመመረጥ ቃለ መሐላ ፈጽመዋል። እኚው ፕሬዝዳንት ለስድስተኛ ጊዜ ነው ፕሬዝዳንት ሆነው ቃለ መሐላቸውን በቢሮአቸው ያደረጉት። እኔ የሁሉም የሀገሬው ዜጋዎች መሪ ነኝ ማለታቸውም ይታወሳል። ፕሬዝዳንት ኦቢያንግ ወደ ስልጣን በ1979 በመፈንቅለ መንግስት ነው መንበረ ስልጣኑን መያዝ የቻሉት። እሳቸው ተቃዋሚዎች እንደሚሉት በሀገሪቱ ምርጫ ሁሌም እንደተጭበረበረ ነው። መገናኛ ብዙሃኖችንም ቢሆን መንግስት በእጁ የያዘው በመሆኑ ምንም ነገር እንዳይሰማ አድርጎታል ሲሉም ይከሷቸዋል። የ80 ዓመት ባለዕድሜ ጸጋው ኦቢያንግ ለስድስተኛ ጊዜ ነው በምርጫ ወደ ስልጣን የመጡት። የሩሲያው ፕሬዝዳንት ቭላድሚር ፑቲን ሞስኮ ለኬቭ አጸፋዊ ምላሽ በኃይል መሰረተ ልማቶቿ ላይ ጥቃት ታደርጋለች አሉ። ይህንን ውሳኔያችን ተከትሎ ብዙ ዥንብሮች እየተሰሙ ነው። አዎ እኛ ያንን እናደርገዋለን ያሉት ፑቲን፣ ነገር ግን አሉ ፕሬዝዳንቱ፣ እንዲህ አይነቱን ተግባር ማን ነው የጀመረው? የክሪሚያን ድልድይስ ቢሆን ማን ነው ያፈረሰው? ሲሉ በጥያቄ መልሰዋል። ማንም ቢሆን ዩክሬን በዶንባስ ስላደረገችው ጥፋት የተነፈሰ የለም። እኛ ለዚህ መልስ ለመስጠት መንቀሳቀስ ስንጀምር መላው ዓለም ማጉረምረም ጀመረ ሲሉም ከመላው ዓለም ኩርፊያ ውስጥ መሆናቸውን ገልጿል። ሩሲያን በሚያገናኘው የክሪሚያ ድልድል ላይ ዩክሬን ጥቃት ማድረስ ከጀመረችበት ጊዜ አንስቶም በየቀኑ በዩክሬን ላይ ጥቃት መሰንዘር መጀመሯንም ጠቅሷል። ለሁለቱ ሀገራት ጦርነት በይፋ መጀመር ሞስኮ ኬቭ ላለፉት 8 ዓመታት ያህል በዶንባስ ላይ የዘር ፍጅት ፈጽማለች በሚል ምስራቃዊ ክፍሉን ለመጠበቅ ወደ ልዩ ዘመቻው እንደገባች ትገልጻለች። ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚሁ ተጠናቀዋል። ጤና ይስጥልን።